በጠበና ከተማ የሚታየው የመልካም አስተዳደርና የልማት ጥያቄ መመለስ እንዳለበት በውይይቱ ተሳታፊ የሆኑ የከተማዋ ነዋሪዎች ጠይቀዋል። በአገልግሎት አሰጣጥ ላይ የሚታየውን ችግር መቅረፍና በኑሮ ውድነት ላይ መንግስት ትኩረት ሰጥቶ መስራት እንዳለበትም ነዋሪዎቹ ገልጸዋል። ከተወለድን እስካሁን እንደዚህ አይነት ዘመን አይተን አናውቅም። ዘይት 1000 ብር ሆኖ በቆሎ የሀገር ውስጥ ምርት ነው። ምን ተፈጠረ? ሽንኩርት ለምሳሌ አሁን በዚህ ወቅት 40 ብር ወደ 45 ወደ 50 እየገባ ነው እና እኛ እንኳን ትንሽ የምናገኝ ሰዎች ነን። ማያገኙ እናቶቻችን አሉ፣ አርሶ አደሮች አሉ። መንግስት ወጣቱን አዋጭ በሆነ የስራ መስክ ላይ በማሰማራት የወጣቱን ስራ አጥነት ችግር መቅረፍ ላይ አጽንኦት ሰጥቶ መስራት እንዳለበትም በውይይቱ ላይ የተሳተፉ የጠበና ከተማ ነዋሪዎች ጠይቀዋል። እንደኔ ስራ ፈላጊ ሆኖ እኔም ስራ ፈላጊ ነኝ፣ ሌሎች በጣም በችግር የተማሩ ሰዎች አሉ። በጣም በብዙ ዋጋ መክፈል ከገጠር ተመላልሰው ተምረው በዛም ዩኒቨርሲቲ አጋጣሚ ገብተው ዩኒቨርሲቲን ላይፍ ደግሞ በጣም የሚያስጨንቀውን ዩኒቨርሲቲን ላይፍ ተምረው ወጥተው ወረቀት ይዘው ኖርማል ወረቀት ይዘው ወጥተው በከተማ ውስጥ የሚመላለሱ ስራ ፈልገው ሄደው በከንቲባ ላይ የሚመላለሱ ብዙ ሰዎች እንዳሉ አምናለሁ። ስለዚህ ይሄ ነገር መጣራት ካለበት በጣም መጣራት እንዳለበት አምናለሁ። በከተማዋ የሚታየው ብልሹ አሰራርም ሌላው ትኩረት የሚሻ ጉዳይ እንደሆነ ተነስቷል። በከተማ አስተዳደሩ እንዲሁም በክልልና በፌዴራል መንግስት ሊፈቱ የሚችሉ ጥያቄዎች ከህብረተሰቡ ዘንድ ተነስተው መግባባት ላይ መደረሱን የጠበና ከተማ አስተዳደር ከንቲባ አቶ ማርቆስ መስቀሌ ገልጸዋል። የተሰሩ ስራዎችና ያልተሰሩ ስራዎች ለወደፊት ልማትና የመልካም አስተዳደር ጥያቄ የሚያስነሱ ጉዳዮችን እኛም አቅርበን ህዝቡ የሚወያይበት የጋራ አድርጎ ችግሮችን የጋራ አድርጎ ለመፍትሄ አቅጣጫ አስቀምጦ የሚነሳበት መድረክ ነው በዋናነት የተያዘው። የስራ አጥነት ጉዳይም ትኩረት የሚሰጠው መሆኑን ከንቲባው ጠቁመዋል። የኑሮ ውድነትን ለማረጋጋት የከተማው አስተዳደር ከባለድርሻ አካላት ጋር በቅንጅት እንደሚሰራም ገልጸዋል። የወላይታ ዞን ብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ዘርፍ ኃላፊው አቶ ሳሙኤል ፎላ በወላይታ ዞን በ65 ከተሞች በልማትና መልካም አስተዳደር እንዲሁም በብልጽግና ፓርቲ ውሳኔዎች ላይ ውይይት መደረጉን ገልጸዋል። የፓርቲያችን አንዱ አቅጣጫና የውሳኔ በአቋም ከተመከረባቸው ጉዳዮች አንዱ የዜጎች ሰላም፣ የህዝብ ደህንነት፣ በየትኛውም አካባቢ ደህንነቱ ተጠብቆ ሰላሙ ተከብሮ በዚህ ላይ ህዝቡን ያሳተፈ የዘላቂ ሰላም ለማረጋገጥ የህዝቡ ድርሻ ምንድን ነው ብለው በዚህ ላይ በስፋት ውይይት የተካሄደበት ሁኔታ ነው። በዜጎች ሰላም፣ በኑሮ ውድነትና በሌሎችም ጉዳዮች ላይ ህብረተሰቡ ያነሳቸው ጥያቄዎች ላይ ፓርቲው ትኩረት ሰጥቶ እንደሚሰራ አቶ ሳሙኤል ተናግረዋል። በጠበና ከተማ በተካሄደው የመልካም አስተዳደርና የልማት ውይይት መድረክ ላይ የከተማዋ ማህበረሰብ ተሳታፊ ሆኗል። ዘገባው የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።